سلالجو هيمرو بكات ويم اي كيو عبستو يتشانك اللو للجو تمرتو تيت يودفت هيوت سكيت يميج انك اوكوهنا كا اي كيو يلك اي كيو لاي تكرا تارغو مسرات اللبوت اي كيو دو مندنو اي كيو مالت emotional intelligence quotient ماتنو بنغرات لاي كفتن يونا emotional intelligence يالا تهوز انا تنا تاداگيوش بتمرتات شو بما برهي هتات شو اندو مسرات شو عرغو مدو بتدارات شو وطيتا ماندا ميونو بتام زوتنا توجي تاكو مالو emotional intelligence راسو مندنو انديت مادا برنش لالن هس انا تلاي emotional intelligence بن مادا برنش لالن بتالي دمو self control من لات شو وده سدس تيبو چالو هس انا تراتات شو مغرات مقودة ترمي شروب بات انديو وده فيتيو تات شو متاكمات شو بتام وسان يمي بالو سدس تيبو چ بزاري ويديو نغرات شوالو عبرات شو كويو سلام عليكم جميعا دكتور فاسيل لن يزعنا سبيشالست هكيم بزاري فيديو سلا emotional intelligence نوم نورو بسوش سكيتن كا IQ غار يا يزوطال هونم كلا سكيتاتي زتنا پرسنت ميردان EQ نو يامارت emotional intelligence مالت نو emotional intelligence راسو من مالت نو emotional intelligence مالت يراسن سميت بمعوك بمكوتاتر بمقرات فتنوچن ببقات يمووطاتنا كساوغا بسلام يمنور بقات مالت نو يدقمو كسترس نزع هونن اندن نور بتمرتاتشن بتداراتشن بهيوتاتشن بمولو سكيتا ماند نور بدعم بدعم مسالتو يهونن بكاتنو بكات بچا سايهون يهيوتم تبهمنو سلزي هزاناتن سنناس عدك ترو IQ بچا سايهون ترو وين بيست ميبال EQ وين emotional intelligence اندي نوراتشو عرقن ماس عدك عالبن سلزي هزانات ترو emotional intelligence اندي نوراتشو يمجم مالو ستيب self-regulation ويم سلف كنترول ماستمارنو سلازي هزانات سلف كنترول ماستمار امتلبت بات امزو تيبوش عالو كنزو سدستو وان نوان نالكواتون سدستو تيبوش بزاري فيديو نانقراتو عالو اسكا مجر شو تكتاتلوت نز تيبوش دمو persistently كاسوستور اسكا سدستور تقبارو يارغونا كاسدستور والا لجو بحاري لاي لو تون ايوتان يمجي مريو تيب من اقراتو هزانات بمين نادرو بات وقت نديتات شون مسمات validate مارك ويم مكبل كنياي تبقان ለምሳሌ አንድ ልብሱ መቆለፍ ያቃተው ልጅ ተናዶ ልብሱን ቢቀደው ምን ያደርጋሉ? ወይም ደግሞ የሆነ ቃ ቢሰብር ወይም ቢጥል ምን ያደርጋሉ? መጀመሪያ ማድረግ ያለብን ስሜቱን ወይም ንዴቱን አንደርሳን ማድረግ ወይም የነገር እንዳናደደው ማወቅና መረዳት ያስፈልጋል። መናደድ ተፈጥሯዊ እንደሆነ ንዴቱ ምን ገልጽበት መንገድ ግን ትክክል የሆነና ያልሆነ መንገድ እንዳለው ማሳወቅ ይኖርብናል። ስለዚህ ልክ እንደተናደደ ወይም በጣም ያለቅስበት ወቅት ትንሽ ካልም ሲሆን ወይም ለቅቶ ትንሽ ጋብ ሲልለት አይዞ እንደተናደድክ አውቃለሁ ብሎ ማቀፍ ትልቅ ነገር ነው ሶ ስሜቱን ቫሊዴት ማድረግ ወይ መቀበል ይኖርብናል እንጂ ይሄ እኮ ቀላል ነገር ነው ምንድነው እንደዚህ የሚያደርገ ብለን የምንቆጣ ከሆነ ይሄ ሲምፕል ነገር ለዚህ እንደዚህ ተቀዳለን ምንድነው እንደዚህ ብለን የምንጮ ከሆነ ከኛ የሚማረው ምንድነው ስሜቱን አለመቆጣጠር እንጂ ስሜቱን መቆጣጠር አይማርም ስለዚህ ልጁን አረጋግተን አቅፈን ይሄ ነገር እንዳናደድ አቃለው አልቆልፍ ብሎ ነው አይደል አየህ እንደዚህ ቆልፍ ማድረግ እንችላለን አይዞሽ ብሎ ነገሮችን ካልም ማድረግ ከኛ ይጠበቃል በነገራችን ላይ ህፃናት ስሜት መቆጣጠር የሚማሩት ከኛ ነው ለምሳሌ እኛ ስንናደድ በቃ ምንወረወር ሆነ እነሱ ወርወር ይጀምራሉ እኛ ስንናደድ በጣም ምንጮህ ሆነ እነሱም ጮህ ሊሆኑ ይችላሉ ሶ ይሄ ከኛ የሚያዳብሩት ነገር በጣም በጣም ወሳኝ ነገር ነው ህፃናት እንደ ነጭ ወረቀት ናቸውና ያዩት ነገር በሙሉ ኮፒ ያደርጋሉ ስለዚህ የምናደርገው ነገር በሙሉ በነሱ እይታ ውስጥ እንደሆነ ማወቅ አለብን እንግዲህ ብዙ ቦታ አይታችሁ ከሆነ በካሜራ እይታ ውስጥ ነው ይላል አይደለም ልክ እንደዛ ሁሉ እርሱም በልጆ እይታ ውስጥ ነው ማለት ነው ሁለተኛ ቲፕ ምናግራችሁ ነግሞ ስሜታቸውን ወይም ንዴታቸውን በቃላት እንዲገልጹ ያለማምዷቸው በለቅሷቸው ወቅት ትንሽ ጋፕ ሲል አይዞ እንደተናደርክ አቃለው ምንድነው ግን ያናደደ ይሄን ያናደደ እስኪ በቃል ንገረኝ እንዴ በመጮ ሳይሆን በቃል እስኪ ንገረኝ ምን አናደደ ምን ተከሰተ ብለን ቃላት ማውጣት እንዲችሉ ስሜታቸውን ቫሊዴት ካረጉ በኋላ ወደ ቃል እንዲገልጹት ወይም ወደ ንግግር እንዲገልጹት ማስቻል አለብን ለዚህ ደግሞ መጀመሪያ ማወቅ ያለብን ህፃናትን ቋንቋ ማስተማር ንግግር የንግግር ብቃታቸው ማሳደግ አለብን የህፃናት የንግግር ብቃታቸውን ለማሳደግ ደግሞ በጣም ብዙ ቲፖች ከዚህ ሰርች ይላችኋለሁ እንግዲህ እነዛን ቪዲዮዎች ማየት ከፈለጋችሁ ከታች ብሮኪድስ የሚለውን ጽሑፍ ስትጫኑ ወደ ዋናው ፔጅ ይከታችኋል እዛ ላይ ደግሞ እያንዳንዱ በፕሌሊስት ያዘጋጀውታለሁ ስለ ቋንቋ ስለ ንግግር ስለ አመጋገብ እዛው ስለ ቋንቋና ስለ ንግግር ስለ ባህሪ አንድ ፕሌሊስት አለውና
እሱን ከፍታችሁ ማየት ትችላላችሁ። ስለዚህ ህፃናት ቋንቋ ካለምዱ ስሜታቸውን በቃላት መግለጽ አይችሉም። ስሜታቸውን በቃላት እንዲገልጹ ደግሞ ግዴታኛ ንግግር ቋንቋ የንግግር ክህሎታቸው ማሳደግ ከወላጅ ይጠበቃል። ስሜቱን ወይም ፍላጎቱን በቃል የሚገልጽ ልጅ ሁልጊዜ የተረጋጋና ኃይለኛ የማይሆን ነው። ሆኖም ግን ስሜቱን ቃል የሚያጣለት ከሆነ በኃይል ወይም በጩኸት ነው የሚያስተናግደው። ስለዚህ ቋንቋ ማስለመድ ለህፃናት በጣም በጣም መሰረታዊ የሆነ ስኪል ነውና ይህን ወላጆች ትኩረት አድርጋችሁ መስራት አለባችሁ። ቋንቋቸው በጣም ከዘገየባችሁ ደግሞ ምክንያቶቹን እንደዚሁ በሌላ ቪዲዮ ሰርቼላችኋለሁ። ወይም ደግሞ በዚህ ጉዳይ ማማከር ከፈለጋችሁ በአካል መጣችሁ ማማከር ከፈለጋችሁ ህክምና ከፈለጋችሁ ከታች ባሉ ስልኮች ደውላችሁ መምጣትና ማማከር ትችላላችሁ። ሶስተኛ ቲፕ ምነግራችሁ የህፃናት የንዴት ጊዜ ወይም ይሄ ታንትረም እምንለው ወይም በጣም በሚያለቅሱበት ወቅት ያቺን ጊዜ ለማስተማሪያና ለጥሩ ራፖርት ወይም ጥሩ ግንኙነት ለመፍጠር ይጠቀሙባት። ያቺ ሰዓት ለብዙዎች በጣም ለህፃናት በጣም ክሪቲካል ሞመንት ነች። ህፃናት በሚናደዱበት ወይም ኃይለኛ በሚሆኑበት ሰዓት ስሜታቸው ከአቅማቸው በላይ ስለሆነ እንጂ ልጆቹ በራሳቸው መጥፎ ወይም አስቸጋሪ ስለሆነ አይደለም፣ ግን ስሜታቸው መቆጣጠር አቃታቸው። እኛም እኮ ስሜታችን መቆጣጠር ሲያቅተን እናለቅሳለን ወይም ጮሃለን አይደለ? ህፃናት በሚናደዱበት ወቅት ያቺ ጊዜ ለነሱ በጣም መጥፎ ጊዜ ናት እና ያቺን ሰዓት ቀረብ አድርገን ኮች ምናረግበት ስሜታቸው እንዴት መግለጽ እንዳለበት ኮች ወይም ትሬን ምናረግበት ጥሩ ግንኙነት እንፈጥርበት ጥሩ ሰዓት አርገን መቁጠር አለብን። ህፃናት አስቸጋሪ ስለሆኑ ሳይሆን ስሜታቸው መቆጣጠር ስለአቃታቸው። ስለዚህ በዛን ወቅት እኛ ጠጋ ብለን ያለው ነገር አንደርስታንድ ማድረግ እዛው አካባቢ መሆን ከኛ እንደወላጅ ይጠበቃል ማለት ነው። አራተኛ ቲፕ ልጆች በሚናደዱበት ወቅት አለመቆጣት ወይም ደግሞ አለመምታት። በሚናደዱበት ወይም በሚጮሁበት ሰዓት የበለጠ ምንቆጣቸው የበለጠ ምንመታቸው ከሆነ አንደኛ ስሜታቸው ማንንም አንደርስታንድ እንደማያረጋቸው መረዳት ይጀምራሉ ወይም ማሰብ ይጀምራሉ። የዛኔ ኮንፊደንሳቸው ይወረደ ለሰው ጥላቻ ያዳብሩ ይሄዳሉ። ስለዚህ ህፃናት መቀጣት ያለባቸው በራሱን የቻለ ቴክኒክ አለው እንጂ በኃይል ምንቀጣቸው ከሆነ በተለይ በሚያስቸግሩ ወቅት በሚያለቅሱ ወቅት እኛ ምንድነው እንደዚህ የሚያረጋግያለን ምንደበደባቸው ከሆነ የስሜታቸው በጣም እየተጎዳ ይሄዳል። ወይንም ሰው ማንንም አንደርስታንድ አያደርገኝም ማንንም አይወደኝም የሚል ስሜት ውስጣቸው ያዳብራል። ያ ደግሞ ለአይምሯቸው ግን በጣም መጥፎ ነገር ነውና ይሄንን ራሳችን መግራት እንደዛ ሲያናድዱን ቢያንስ ራሳችን calm ለማድረግ መሞከር አለብንና ሲጮው calm down ከማለት ይልቅ እኛው ራሳችን calm down ብለን ራሳችንን ማረጋጋት ከዛ በኋላ እነሱን ትሪት ማድረግ በጣም ተገቢ ነው የሚሆነው። አምስተኛ ቲፕ ንዴት ጤናማ እንደሆነ ንዴቱን ምንገልጽበት ባህሪ ግን restriction እንዳለው ሁልጊዜ ማሳወቅ አለብን። ይህንን በተናደዱበት ወቅት ሳይሆን በሌላ ሰዓት ላይ ማስተማር ማስረዳት ተገቢ ነው የሚሆነው። ንዴት ተፈጥሯዊ ነው፣ ሁላችንም እንናደዳለን። ሆኖም ግን አንድ ሰው ሲናደድ እቃ የሚሰብር ከሆነ ቲቪውን የሚሰብር ከሆነ ይህ ትክክል አይደለም። ሆኖም ግን ሲናደድ የሆነ ነገር መጭመቅ፣ ለምሳሌ ትራስ መጭመቅ ሊሆን ይችላል ወይ ማቀፍ ሊሆን ይችላል ወይም ደግሞ ሌላ የተሻለ ስሜትን መግለጽ የሚችሉበት ሜትር ካለ ይህንን ማለማመድ ይገባናል። ስድስተኛ ቲፕ ምነግራችሁ ደግሞ deep breathing ወይም በጥልቀት የመተንፈስ ትሬኒንግ። ይህ በሚናደዱበት ወቅት ብቻ ሳይሆን በኖርማል ሰዓት ላይ ዲፕ ብሪዚንግ ማስተማር፣ በደንብ የሆነ ጥልቅ የሆነ ትንፋሽ ወደ ውስጥ የሚያስገቡ የሚያስወጡ ከሆነ ስሜታቸው ካልም ማድረግ ይችላል ወይም ከጭንቀት ነፃ ማድረግ ይችላል። ይህንን በቀን ሁለት ጊዜ ጠዋትና ማታ ወይ የሆነ ሰዓት ብናለማመዳቸው ህፃናት የመናደድ ወይም ኃይለኛ የመሆን ነገራቸውን በጣም በከፍተኛ መጠን መቀነስ እንችላለን ማለት ነው። ዲፕ ብሪዚንግ ስናለማመድ እኛው ራሳችን ቁጭ ብለን ፊታቸው ቁጭ እያልን በደንብ እንተንፍስ፣ አየር እናስገባ፣ እናስወጣ፣ እናስገባ፣ እናስወጣ እያልን ማለማመድ አለብን። ልክ ያ ሞመንት ካለፈ በኋላ ለምሳሌ የሆነ ተናዶ ሊሆን ይችላል ልጁ የምታገኙት፣ ልክ በዛን ወቅት ካረጋጋችሁት በኋላ መጀመሪያ ያስተማራችሁት ዲፕ ብሪዚንግ እስኪ አሁን እንበል እያላችሁ ብሪዝ ሲያደርግ ራሱ ስትረሱ እየቀነሰለት ይሄዳል ወይም ንዴቱ እየቀነሰለት ይሄዳል። ሶ ይሄንን እንደ ስድስተኛ ቲፕ ተጠቀሙት። እነዚህ ስድስት ቲፖች ቢያንስ ከ3 ወር እስከ 6 ወር በትግስት ተከታትለው ያድርጉና ውጤት ይዩት። በእርግጠኝነት የሆነ ለውጥ ልጆ ባህሪ ላይ ማሳየት ይጀምራሉ። ስለዚህ ህፃናት በሚናደዱ ወቅት በፍጹም መጮህ የለብንም ወይም ስሜታቸው ሪዲኪዩል ማለት ወይንም ማቃለል የለብንም። ይሄ ቀላል ነገር ነው ብለን ማቃለል የለብንም። አብረን መጮህ የለብንም። መረጋጋት አለብን። የራሳችን መግረፍ መምታት በፍጹም የለብንም። ስሜታቸውን ኢግኖር ማድረግ በፍጹም የለብንም። እነዚህ ነገሮች ካደረግን ህፃኑ ወይም ልጁ ማንንም የሚረዳው ሰው እንደሌለ ማሰብ ስለሚጀምር መጥፎ ነው። ለዚህ እነዚህ ቲፖች ተጠቀሙ። ለዛሬ ያለኝ መረጃ ይሄን ይመስላል። እንግዲህ መረጃውን ኮድላችሁት ላይክ አድርጉ። ጥያቄ ካላችሁ ኮሜንት አስፍሩልን። ለብሶ እንዲደርስ ደግሞ ሼር አድርጉት። እንዲሁም ሌሎች ሰዎች ይህን ቪዲዮ እንዲያዩ ሪኮመንድ አድርጓቸው። እንደዚህ አይነት አጫጭር መረጃዎች እንዲደርሳችሁ የልጆች አስተዳደግ፣ የጤናማ አመጋገብ እንዲሁም ደግሞ የሄልዝ ቲፖች ማግኘት ከፈለጉ ሰብስክራይብ አድርጋችሁ የደወል ምልክት መጫን አትርሱ። መልካም ጊዜ።